ይንከባከባቸው እንደሚገባም ገልጸዋል በሰሜን ሸዋ ዞን በአምስት ወረዳዎች የግሪሳውፍ መከሰቱን የዞኑ ግብርና መምሪያ አስታወቀ የግሪሳውፍ ክስተቱን ለመከላከል በአውሮፕላን የኬሚካል ርጭት ለማካሄድ የቅድመ ዝግጅት ስራ መሰራቱን የገለጸው መምሪያው ርጭቱ እስከሚካሄድ ድረስም አርሶ አደሩ በባህላዊ መንገድ የሚያደርገውን መከላከል አጠናክሮ እንዲቀጥል ጥሪ ቀርቧል ላለም ለይኩን ተጨማሪ ዘገባ አዘጋጅቷል አብረን እንከታተል ቀደም ባለው ወቅት በግባታ ቅርቦትና ስርጭት ምክንያት ሲፈተን የነበረው ግብርና አሁንም ከተጓዳኝ ችግሮች ነጻ ሊሆን አልቻለም። የበጋው ወቅት ዝናባማ መሆኑን ተከትሎ ቀድሞ የተዘሩ ሰብሎች በተለይም የማሽላ ሰብል በሰሜን ሸዋ ዞን በግሪሳውፍ ጉዳት እየደረሰበት ይገኛል። በቅርቡ በዞኑ ሁለት ወረዳዎች ተከስቶ የነበረው ግሪሳውፍ አሁን ላይ አምስት ወረዳዎችን ማካለሉን የዞኑ ግብርና መምሪያ ኃላፊ አቶ ታደሰ ማሙሻ አሃዛዊ መረጃዎችን በመጥቀስ ይገልጻሉ። ዘንድሮ ለየት የሚያደርገው ቀድሞ ነው ወፉ የተከሰተው። ቀድሞ ለምን ተከሰተ ካልን የአጠቃላይ የከረምንበት ሁኔታ በተለይም ከዝናብ አገባቡ ጋር ተያይዞ ትንሽ ቀደም ማለት የካቲትና መጋቢት በልጉን ሙሉን የመዝነብ ነገር ነበርና ስለዚህ የሚጠቃ ሰብል ካለ በአካባቢው የሚጠቃ ሰብል ካለ አየር ንብረቱ ጥሩ ከሆነ እና ሌሎች ነገሮች አብረው ሲቀናጁ የበሽታ ክስተት ይኖራል። ኦሬዲ መንጃር ላይ 6641 ሄክታር ላይ ወፍ ታርፎበት በረሃት ወደ 600 ሄክታር አካባቢ ጉዳት እንደደረሰበት ነው። ሌሎችም አካባቢዎች ሸዋሮቢት 1225 አካባቢ ሄክታር ማሽላ ዘርቷል። ከዚህ ውስጥ ወደ 450 የሚሆነው ሄክታር ማሽላ ኦሬዲ ጉዳት እየስተናገደ ነው። አንጾኪያ በተመሳሳይ ወደ 700 ሄክታር የሚሆነ ማሽላ ጉዳት እየስተናገደ ነው። ከዚህ በፊት በነበረው ልምድ በመስከረም ወር የአውሮፕላን መንደርደሪያና ማረፊያ ተዘጋጅቶ በጥቅምትና በቀጣይ ወራት ርጭት የሚደረግ ቢሆንም ዘንድሮ ቀድሞ በመከሰቱ ጉዳት ደርሷል። ሆኖም ግን ቀሪውንና ከማሽላው ውጪ ያሉ ሰብሎችን ለመከላከል በቀናት ውስጥ አስፈላጊ ዝግጅት ተደርጎ በአውሮፕላን የታገዘ ርጭት ይደረጋል ብለዋል። ህብረተሰቡ ማማ እንዲሰራ በቤተሰብ ጉልበት ባለ ጉልበት ወፉ ወደ ህላይ እንዳያርፍ የመረበሽ ስራ እንዲሰራ እንዲህ አይነት ነገሮችን እየሰራን የሜዳ ዝግጅቱ ጥገና እንዲደረግለት ለክልል ተነጋግረናል። መከላከሉ ስለሚቆይ እስከ ጥር ድረስ ለመከላከል እንዲያመቸን ቶሎ ሜዳ ዝግጅት እናርግ ብለን ተግባብተን በጀት ጭምር ያመቻቹልን ያለው አሁን ሊለቁልን ማለት ነው። ሁለተኛው ነገና ከነጎዳ ለሚያስፈልገውን ሎጂስቲክ አቅርበት የአውሮፕላን ጋዝ የሚንቀሳቀሰው በመሬት ነው። ዴሊሲው ነው የሚያንቀሳቀሰው። ኬሚካል የሚያስፈልገው ለርጭት የሚያስፈልገው ኬሚካል እነሱ ኦሬዲ ዛሬ ፕሮሰስ እየተደረጉ ነው። አካባቢው ድረስ ደርሶ መደበኛ ፍላይት ተቋርጦ በተለይ አንጾኪያውን የሸዋሮቢትና የኦሮሞ ብሔረሰብ ዞን አካባቢ ተከሰተውን የግሪሳ መንጋ እዛ ጋር ማጥፋት እንችላለን ብለን ተስማምተናል። ስራ ጀምረናል። በዚህ ሁኔታ የጸጥታ ችግሩ የመከላከል ስራውን እጅግ ፈታኝ እንዳደረገው የሚናገሩት አቶ ታደሰ ርጭት እስከሚደረግበት ድረስ አርሶ አደሩ ያለውን ኃይል አሟጦ በመጠቀም በሰብል ላይ የሚደርሰውን ጉዳት እንዲቀንስ ጥሪ አስተላልፈዋል። አምናማቻምናም ዲቴል ቁጥጥር ስላልነበረው ከፍተኛ የሆነ መጠን ከአጉራባች ክልሎች እየገባ ነው። ስለዚህ ይሄ ነገ ከነጎዳም ሌላ ሰብል ላይ ቨልነራብል የሚባለውን ክሮፕ ካላገኘው ወይም ደግሞ ይሄ የራሱ ጥገኛ ሰብሎች አሉ ተወስት ክሮፕ የሚባለው እሱን ካጣ ሌላ ሰብል ላይ መውረዱ አይቀርም። ጤፍ መብላቱ አይቀርም፣ ሌላ መብላቱ አይቀርም። ስለዚህ እኛ ምን መከረው በጥብቅ አርሶ አደሩ አሟጦ እኛ ባንደርስለትም አሟጦ ይሄን ስራ መስራት አለበት። ሁለተኛ እኛ እንደርሳለን እየተግባባን ነው። የጸጥታ ችግር ምን ያህል አካባቢውንም የኛን ስራ ቢዩዝ እንዳደረገ ሁሉም ሰው ይረዳዋል። በዞኑ ወደ 9.8 ሚሊዮን የሚጠጋ የግሪሳውፍ በሰብል ላይ ጉዳት እያደረሰ ስለመሆኑም የመምሪያው መረጃ ይጠቁማል። የኢትዮጵያ የውሃ ቴክኖሎጂ ኢንስቲትዩት በ2020